ሰላም እንዴት ናችሁ ውድ የህድሪን አካዳሚ ቤተሰቦች በባለፈው ክላሳችን ሳይኮሎጂ ጀነራል ሳይኮሎጂ ቻፕተር 1 ጀምረን ነበር ከዛም ሚኒንግ ኤንድ ኔቸር ኦፍ ሳይኮሎጂ ናየን ኮር ፊልድስ ኦፍ ሳይኮሎጂ ናየን ሂስቶሪካል ዲቨሎፕመንት ኦፍ ሳይኮሎጂ ናየን በሂስቶሪካል ዲቨሎፕመንት ኦፍ ሳይኮሎጂ ስር ኢርሊ ስኩሎችን አይተናል ዛሬ ደግሞ ሞደርን ስኩልስ ኦፍ ሳይኮሎጂን የምናይ ይሆናል Modern schools of psychology በስድስት ይከፈላል psychodynamic perspective behavioral perspective the humanistic perspective the physiological perspective the cognitive perspective the socio-cultural perspective በመባል በስድስት ይከፈላሉ ስድስት አይነት ፐርስፔክቲቮች አሉ ወይም ስድስት አይነት ንድፈ ሐሳቦች አሉ Psychodynamic perspective የምንለው expanded by post-Freudians የሐሳብ የተስፋፋው በዲረ ፍሩዲያን ወይም የሴግማንድ ፍሮይድ ተከታይ በሆኑት ካርል ጃንግ አድሌር እና አና ፍሮይድ ነው this perspective focus largely on ይህ perspective ወይም ይህ ሐሳብ በዋናነት የሚያተኩረው the unconscious mind and its influence over the conscious behavior ሳናስተውል የምናደርጋቸው ነገሮች ወይም ከቁጥጥር ውጭ በሆንባቸው ጊዜያት የምናደርጋቸው ነገሮች ከራሳችን ቁጥጥር ውጭ በሆንባቸው ጊዜያት የምናደርጋቸው ነገሮች ወይም እነዛ ሳናስተውል የምንሰራቸው የምናሳያቸው ባህሪያት በሪል ቢሄቪየራችን ላይ ያለውን ተጽዕኖ ወይም ኮንሺየስ ቢሄቪየራችን ላይ ያለውን ተጽዕኖ ያጠናል ሁለተኛው the role of our early childhood experience on our current behavior ሁለተኛው ደግሞ የህፃንነታችን ልምምድ ወይም በህፃንነታችን ያሳለፍነው ህይወት በአሁኑ ህይወታችን ላይ ወይም በአሁኑ ባህሪያችን ላይ ያለውን ተጽዕኖ ያጠናል ሶስተኛው the role of interpersonal conflict determining the human behavior በሰዎች መካከል የሚኖረው ግጭት የሰዎችን ባህሪ እንዴት ይገልጻል የመግለጽ ሚናው ምን ያክል ነው የሚለውን ነው የሚያጠናው ለምሳሌ ሁለት ሰዎች ቢጣሉ አንደኛው ለአንደኛው ያለውን ቦታ ወይም በውስጡ ያለውን ትክክለኛ አስተሳሰብ ይገልጻል በመናገራቸው ነገሮች ብለው ያምናሉ እነዚህ ናቸው የሳይኮዳይናሚክ perspective ሐሳቦች ወይም ትኩረቶች ሁለተኛው ደግሞ behavioral perspective ነው behavioral perspective focuses on the influence of environment behavioral perspective የምንለው ደግሞ የሚያተኩረው በአካባቢያዊ ተጽዕኖዎቻችን ላይ ነው argue that the learning and experience makes the kind of a person you become እነሱ የሚሉት ምንድነው አንተ የተለማመድከው ልምምድ የተማርከው ነገር በልጅነት እያየህ እየተማርክ ያደከው ነገር ዛሬ ያለውን አንተን እንድትመስል አድርጎሃል የሚል ሐሳብ ይዘው ነው የተነሱት ያ በዛ ላይ ነው ትኩረት የሚያደርጉት ሶስተኛው ሁማኒስቲክ ፐርስፔክቲቭ ነው የሁማኒስቲክ ፐርስፔክቲቭ ፋውንደሮች ካርል ሮጀርስ እና አብርሃም ማስሎው ናቸው እነሱም ይዘው የተነሱት ዋና ሐሳቦች major tenets of humanistic perspective ወይም የሁማኒስቲክ perspective ዋና ሐሳቦች የመጀመሪያው people naturally strive to grow and develop if they are given opportunity ሰዎች በተፈጥሯቸው ለማደግ ወይም ለመበልጽግ ሁሉ ጊዜ ጥረት ያደርጋሉ እኛ ኦፖርቹኒቲዎችን ካመቻችን ወይም ሁኔታዎች ከተመቻቹላቸው ሰዎች ሁሉ ጊዜ ለማደግ ለመበልጽግ ጥረት ያደርጋሉ ይላል human beings are unique and have freedom to choose their own destiny የሰው ልጆች ልዩና የፈለጉትን የመምረጥ የማድረግ መብት ያላቸው ናቸው ይላል Hence, the aim of psychology should be help them maximize their potential for psychological growth. ስለዚህ ሳይኮሎጂ እነዚህ ሰዎች ፖቴንሻላቸውን ወይም የውስጥ
ችሎታቸውን አውጥተው እንዲያሳዩ መርዳት መቻል አለበት ይላሉ። ሐሳባቸው ይህን ይመስላል። አራተኛው ፊዚዮሎጂካል ፐርስፔክቲቭ ነው። the physiological perspective ይህ ፐርስፔክቲቭ በሌላው ስሙ ባዮሎጂካል ፐርስፔክቲቭ ተብሎ ይጠራል። ይህ ፐርስፔክቲቭ ወይም the physiological or biological perspective argue that our behavior, even what we think and feel, is assumed to be linked to our physiological makeup. Even what kind of think and feel is assumed to be linked to our physiological makeup. ይሄኛው ንድፈ ሐሳብ ባዮሎጂካል ወይም ባህሪያችን የቱንም የምናስበውም የሚሰማንም ስሜት ጭምር የባዮሎጂካል ወይም የተፈጥሮ የሰውነታችን የባዮሎጂካል የሆነ አቀማመጥ ወይም ሜካፑ ይወስናል ይላሉ። Hence, understanding of the brain and the nervous system is central in physiological functioning. ጭንቅላትን እና ኔርቮስ ሲስተምን መረዳት ለዚህ ለፊዚዮሎጂካል ፋንክሽኒንግ ወይም ለዚህ ፐርስፔክቲቭ ፋንክሽኒንግ ወይም ለፊዚዮሎጂካል ፋንክሽኒንግ ማዕከላዊ ሐሳብ ነው፣ ማዕከላዊ ነገር ነው ይላሉ። አምስተኛው ኮግኒቲቭ ፐርስፔክቲቭ ነው። ማጆር ቴኔትስ ኦፍ ኮግኒቲቭ ፐርስፔክቲቭ። የኮግኒቲቭ ፐርስፔክቲቭ ዋና ሐሳቦቹ ምንድናቸው? ማጆር ቴኔትስ our ways of thinking about the world influence our behavior. ስለ ዓለም ያለን አስተሳሰብ በባህሪያችን ላይ ተጽዕኖ አለው ብለው ያስባሉ። ሁለተኛው people's thought and explanation affect their action, feeling and choices. የሰዎች አስተሳሰብና አገላለጻቸው በሰዎች ድርጊት ላይ፣ ስሜት ላይ ወይ ምርጫቸው ላይ ተጽዕኖ አለው የሚል ነው። ሁለተኛው የኮግኒቲቭ ፐርስፔክቲቭ ሐሳብ the events occurring within a person must be studied if behavior is to be fully understood. የአንድን ሰው ቢሄቪየር በተገቢው ተረተናል ወይ የሚለውን ለማወቅ ወይም ለመረዳት የአንድን ሰው ቢሄቪየር በሙሉ ለመረዳት የግድ እነዚህን ነገሮች ማወቅ አለብን። ስለ ዓለም ያለውን አስተሳሰብ የሚገልጸውንና የሚያስበው መንገድ እነዚህን የግድ ማወቅ አለብን። እነዚህን እስካላወቅን ድረስ የአንድ ሰውን ባህሪ በደንብ ልናቀው አንችልም የሚል ነው ሐሳባቸው ወይም ንድፈ ሐሳባቸው። ስድስተኛውና የመጨረሻው ሶሾ ካልቸራል ፐርስፔክቲቭ ነው። ሶሾ ካልቸራል ፐርስፔክቲቭ ማጆር ቴኔትስ ዋና ሐሳቦቻቸው focus on how social and cultural environment outside the person influence our behavior. ይህ ሶሾ ካልቸራል ፐርስፔክቲቭ ደግሞ የሚያጠነው ማህበራዊና ባህላዊ አካባቢያችን ወይም በአካባቢያችን የሚደረጉ ማህበራዊና ባህላዊ ነገሮች እንዴት ነው በባህሪያችን ላይ ተጽዕኖ ማድረግ የሚችሉት፣ የሚያደርጉትስ ተጽዕኖ ምንድነው የሚለውን ነው ዋና ትኩረት የሚያደርገው። We are like a fish that are unaware that they live in water, so obvious is water in their lives. እኛ እንደ አሳ ነን። በአንድ ማህበረሰብ ውስጥ ነው የምንኖረው እና ያ ማህበረሰብ የራሱ የሆነ ባህል አለው። ከዛ ውጭ ልንኖር አንችልም። ስለዚህ እነዛ ነገሮች ደግሞ እኛን ኢንፍሉዌንስ ያደርጉናል ይላሉ እነዚህ የሶሾ ካልቸራል ፐርስፔክቲቭ ፋውንደሮቹ። 1.4 ሳብፊልድስ ኦፍ ሳይኮሎጂ የሳይኮሎጂ ቅርንጫፎች ወይም ብሬንቾች። አንደኛው ባዮሳይኮሎጂ ወይም ኒውሮሳይኮሎጂ የሚባለው ነው። ባዮሳይኮሎጂ ኦር ኒውሮሳይኮሎጂ ስቴዲ ዘ ባዮሎጂካል ፋውንዴሽን ኦፍ ቢሄቪየር። ባዮሳይኮሎጂ ወይም ኒውሮሳይኮሎጂ የምንለው የሚያጠናው ባዮሎጂካል መሰረታችን ወይም ተፈጥሯዊ መሰረታችን በባህሪያችን ላይ ያለውን የተፈጥሮን ወይም የባዮሎጂካል የሆነውን ፋውንዴሽናችንን መሰረታችንን ነው የሚያጠናው። ሁለተኛው ዲቨሎፕሜንታል ሳይኮሎጂ ነው። ዲቨሎፕሜንታል ሳይኮሎጂ studies the physical, cognitive and
physiological changes across the life span። ይሄ ደግሞ የሚያጠነው ዲቨሎፕሜንታል ሳይኮሎጂ አካላዊ፣ አይምሮአዊና አስተሳሰባዊ ለውጦችን በህይወት ዘመናችን የምናሳየውን እነዛን ለውጦች ወይም እድገቶች አካላዊና አይምሮአዊ እድገቶችን የሚያጠና የሳይኮሎጂ ብራንች ነው ዲቨሎፕሜንታል ሳይኮሎጂ። ፐርሰናሊቲ ሳይኮሎጂ ስቴዲ ዲፍረንስ ኢን ቢሄቪየር አሞንግ ኢንዲቪጁዋልስ። ፐርሰናሊቲ ሳይኮሎጂ በግለሰቦች መካከል ያለውን የባህሪ ልዩነት የሚያጠና ነው። አራተኛ ኤዱኬሽናል ሳይኮሎጂ apply psychological principles and theories to improve educational processes including curriculum, teaching and administration of academic programs። ኤዱኬሽናል ሳይኮሎጂ የምንለው የሳይኮሎጂን መርሆችና ሐሳቦችን በመጠቀም የትምህርትን ጥራት ከፍ ለማድረግ ወይም ለማሳደግ የሚሰራ የሳይኮሎጂ ብራንች ነው። ይህም ስርዓተ ትምህርትን የማስተማር ዘዴንና የትምህርት ቤቶች የአስተዳደር ስርዓቶችን ከመቅረጽ ጀምሮ ያለውን ነገር ለማሳደግ የሚሰራ ብራንች ነው። ሌላው ደግሞ ስኩል ሳይኮሎጂ ነው። ስኩል ሳይኮሎጂ ሴት አፕ ፕሮግራምስ to improve students academic performance and school behavior። ይህ ስኩል ሳይኮሎጂ የምንለው ደግሞ የተማሪዎችን አቅም እና ባህሪያቸውን ለማሳደግ የሚሰራ የሳይኮሎጂ ብራንች ነው። provide counseling to students who having social or academic problems። ይህ ስኩል ሳይኮሎጂ በማህበራዊ ወይም በአካዳሚያዊ ችግር ውስጥ ላሉ ተማሪዎች የምክር አገልግሎትን መስጣትንም ጭምር የሚይዝ አንዱ የሳይኮሎጂ ብራንች ነው። እነዚህ በአብዛኛው የሚሰሩት በኤሌሜንተሪ እና በሃይ ስኩል ደረጃ ነው። ስድስተኛው ክሊኒካል ሳይኮሎጂ ነው። ክሊኒካል ሳይኮሎጂ ዲልስ ዊዝ several psychological disorders including causes of severe abnormal behavior, diagnosis and treatment of disorder። ክሊኒካል ሳይኮሎጂ የምንለው ደግሞ ከፍተኛ የሆነ የሳይኮሎጂካል ዲስኦርደር ያለባቸውን ሰዎች የምናክምበት የምናጠናበት ሳይኮሎጂ ብራንች ነው። ይህም የሚያጠናው ከፍተኛ ለሆነው አብኖርማሊቲ መንስኤው ምንድነው የሚለውን ያጠናሉ። ሁለተኛው ደግሞ ክትትልና ትሪትመንት ወይም ህክምና ያደርጋሉ። ሰባተኛው ካውንስሊንግ ሳይኮሎጂ ነው። deals with less severe problems than those treated by clinical psychologists። እነዚህ ደግሞ የሚያጠኑት በክሊኒካል ሳይኮሎጂ ህክምና ከሚሰጣቸው ወይም ክትትል ከሚደረግላቸው የአይምሮ ህሙማን ባነሳ ደረጃ ያሉትን የአይምሮ ህሙማንን ነው። ኤዱኬሽናል፣ ሶሻል ኤንድ ማቴሪያል ኬሪየር አድጀስትመንት ፕሮብሌምስ የተወሰነ የአይምሮ ችግር ያለባቸውን ሰዎች ለምሳሌ የመማር ችግር፣ የማህበራዊነት ችግር ያለባቸው እና ሌሎችም ችግር ያለባቸውን ሌስ ሲቨር በጣም ከፍተኛ ያልሆኑ የአይምሮ ጤና ችግሮችን የሚያጠና የሳይኮሎጂ ብራንች ነው። ሌላው ደግሞ የሳይኮሎጂ ብራንች ሶሻል ሳይኮሎጂ ነው። ሶሻል ሳይኮሎጂ ስቴዲ ዘ ዌይ ኦፍ አፌክት ኤንድ አር ኢንፍሉዌንስድ ባይ ዘ ፒፕል። ሶሻል ሳይኮሎጂ የሚያጠናው ደግሞ ሌሎች ሰዎች በእኛ ባህሪያችን ላይ ያለውን ተጽዕኖ የሚያጠና ብራንች ነው። ዘጠነኛው ክሮስ ካልቸራል ሳይኮሎጂ። ክሮስ ካልቸራል ሳይኮሎጂ ኤግዛማይንስ ዘ ሮል ኦፍ ካልቸር ኢን አንደርስታንዲንግ ቢሄቪየር፣ ታውትስ ኤንድ ኢሞሽን። ክሮስ ካልቸራል ሳይኮሎጂ የምንለው በባህሪያችን ላይ በአስተሳሰባችን ላይ እና በስሜታችን ላይ ያለውን የባህል ተጽዕኖን ይመረምራል። ኮምፓሪስስ ዘ ኔቸር ኦፍ ሳይኮሎጂካል ፕሮሴስስ ኢን ዲፍረንት ካልቸር። በተለያየ ባህላዊ አካባቢ ላይ የሚኖሩ ሰዎች
ያላቸውን የሳይኮሎጂ ሂደትን ያነጻጽራል። ይህ ክሮስ ካልቸራል ሳይኮሎጂ ማለት ነው። ኢንዱስትሪያል ኦር ኦርጋናይዜሽናል ሳይኮሎጂ Industrial or organizational psychology work to increase productivity in industries, governmental organizations, and non-governmental organizations. ኢንዱስትሪያል ሳይኮሎጂ የምንለው የኢንዱስትሪዎችን ወይም የመንግስታዊ የሆኑ ድርጅቶችን መንግስታዊ ያልሆኑ ድርጅቶችን ውጤታማነታቸው እንዲያድግ ይሰራል። ይህንንም የሚያደርግበት መንገድ by improving working conditions and methods for hirings ለተቀጣሪዎች ወይም ለሰራተኞች የስራ ሁኔታቸውንና የስራ ዘዴያቸውን በማሳደግ ውጤታማ እንዲሆኑ ያደርጋል። ሁለተኛው providing training on stress management and burnout ሁለተኛው ደግሞ የጭንቀት የድብርት ስሜቶችን እንዴት መቆጣጠርና ማሸነፍ እንደሚቻል ስልጣናዎችን በመስጠት የአንድን ኢንዱስትሪ ወይም ድርጅት ምርታማነትን ያሳድጋሉ። ሌላው የሳይኮሎጂ ብራንች ፎረንሲክ ሳይኮሎጂ ነው። ፎረንሲክ ሳይኮሎጂ applies psychological principles to improve the legal system. ፎረንሲክ ሳይኮሎጂ የምንለው የሳይኮሎጂ መርሆችን በመጠቀም ወይም በመተግበር ህጋዊ ሲስተምን እንዲያድግ ማድረግ ወይም ማበልጸግ ማሳደግ ነው። ሄልዝ ሳይኮሎጂ applies psychological principles to prevention and treatment of physical illness and disease. ሄልዝ ሳይኮሎጂ የምንለው ሳይኮሎጂካል ፕሪንሲፕል መጠበቅና ህክምና መስጠትን ያካትታል። ሄልዝ ሳይኮሎጂ የሰዎችን ጤና ለመጠበቅና ለማከም የሚሰራ የሳይኮሎጂ ብራንች ነው። እነዚህን ይህን ያክል ስለ ሳብ ፊልዶች ካየን የመጨረሻ የሆነውን ደግሞ ሪሰርች ሜቶድስ ኦፍ ሳይኮሎጂን እናያለን። ሪሰርች ሜቶድስ ኦፍ ሳይኮሎጂ ሪሰርች plays an extremely important role in psychology. በሳይኮሎጂ ውስጥ ጥናት ወይም ሪሰርች ትልቅ የሆነ ሚና አለው። Types of research methods. In psychology, there are 3 major types of research methods. በሳይኮሎጂ ውስጥ 3 ዋና የጥናት አይነቶች ወይም የሪሰርች አይነቶች አሉ። ዲስክሪፕቲቭ፣ ኮሪሌሽናል እና ኤክስፐሪሜንታል ሪሰርች ናቸው። ዲስክሪፕቲቭ ሪሰርች ሜተድ In descriptive research, the researcher simply records what he or she has systematically observed. Descriptive research method ላይ ሪሰርቸሩ ወይም ጥናት የሚሰራው ሰው በቀላሉ የሚያየውን ነገር መመዝገብ ነው። It includes naturalistic observation, case study and survey. ይሄም ደግሞ በሶስት አይነት መንገዶች ነው የሚያያቸውን ነገሮች የሚመዘግበው። አንደኛው ናቹራሊስቲክ ኦብዘርቬሽን ይባላል። ሁለተኛው ኬዝ ስቴዲ ነው። ሶስተኛው ሰርቬይ ነው። ናቹራሊስቲክ ኦብዘርቬሽን this observing behavior in their natural environment. ናቹራሊስቲክ ኦብዘርቬሽን የምንለው አንድን ባህሪ በተፈጥሯዊ አካባቢ ወይም በተፈጥሯዊ ቦታ ማየት ነው። ወይም አንድ ነገር እስከ ቦታው ሄዶ ማየት፣ መጎብኘት፣ መመዝገብ ማለት ነው። የዚህ የናቹራሊስቲክ ኦብዘርቬሽን ሊሚቴሽን አለው። ይህም ሊሚቴሽን ምንድነው? people who know they are being watched may behave artificially. ሰዎች እየታዩ እንደሆነ ካወቁ ጊዜያዊ የሆኑ ባህሪያትን ሊያሳዩ ይችላሉ። ይህ ሪኮርድ በሚያደርጉ ሰዎች ላይ ውጤት የማስቀየር አቅም አለው። ሁለተኛው ኬዝ ስቴዲ ነው። this is an in-depth look at a single typically over extended period of time. ኬዝ ስቴዲ የምንለው በአንድ በተወሰነ ነገር ላይ በጥልቀት የሚያጠና ነው። it is used mainly by clinical psychologists.
ይህ በአብዛኛው በክሊኒካል ሳይኮሎጂስቶች ጥቅም ላይ የሚውል የሪሰርች አይነት ነው፣ የጥናት አይነት ነው። ኬዝ ስቴዲ ሊሚቴሽኖች ደግሞ ጀነራላይዜሽን ኢዝ ኢምፖሲብል as usually only few cases are involved። ስለዚህ ሊሚቴሽኖቹ ምንድናቸው? የመጀመሪያው ጀነራላይዜሽን ወይም ያንን አንድን ሰው ካጠናን በኋላ የሁሉም ሰው ወይም የአብዛኛው ሰው እንዲህ ነው ለማለት ያስቸግራል። ያ ጥናታችን የሚሰራው ለዛ ሰውዬ ብቻ ነው። ስለዚህ ይህ ብዙ ወጪ የሚያስወጣ ብዙ ሰዓት በትንሽ ነገር ላይ ብዙ ሰዓት እንድናጠፋ የሚያደርግ ነው። ሶስተኛው የዲስክሪፕቲቭ ሜቶድ አይነት ሰርቬይ helps to gather large amount of data in relatively short period of time። ይህ ደግሞ ብዙ መረጃዎችን በጥቂት ጊዜ ለመሰብሰብ እንድንሰበስብ የሚያደርግ የጥናት መንገድ ነው። questionnaires and interviews are most frequently used to survey research። እነዚህ ሰርቬይ ሪሰርች የሚሰሩ ሰዎች ጥያቄና ቃለ ምልልስን በአብዛኛው ይጠቀማሉ። ሰርቬይም የራሱ የሆነ ሊሚቴሽን ወይም ውስንነት አለበት። የመጀመሪያው ላክስ ዴፕዝ ኢን ዲቴይልድ ኢንፎርሜሽን፣ በአንድ ነገር ላይ ጥልቅ የሆነ መረጃ ላያገኙ ይችላሉ። respondents may distort their responses። እነዛ ተጠያቂዎቹ ወይም ለዛ ለሪሰርቹ የተመረጡ ሰዎች አውቀው መልሳቸውን ሊለውጡ ይችላሉ። ሶስተኛው misunderstanding of the question፣ ጥያቄውን አለመረዳት በጥናቱ ላይ ሌላ ተጽዕኖ ይፈጥራል። lack and control over extraneous variables፣ ኤክስትራኒዮስ ቫሪያብል ወይም የሌሎች ቁጥጥር ማነስ ሌላው ተጽዕኖ የሚፈጥር ነገር ነው። ያ ሪሰርቸሩ ብቻውን ነው የሚሰራው፣ የሌሎች ቁጥጥር አይኖርም። ይህ ደግሞ ሌላ ተጽዕኖ ነው ማለት ነው። እንግዲህ ይህ ያየነው ሶስቱም ሜቶዶች ወይም ሶስቱም ኬዝ ስቴዲ፣ ሰርቬይ እና ናቹራሊስቲክ ኦብዘርቬሽን የዲስክሪፕቲቭ ስቴዲ ብሬንቾች ናቸው። ሁለተኛው ኮሪሌሽናል ስቴዲስ ኦር ኮሪሌሽናል ሪሰርች። ኮሪሌሽን ኢዝ ዘ ሪሰርች ሜቶድ which measures the relationship between two or more variables። ኮሪሌሽን የምንለው አንዱ የጥናት አይነት ሆኖ በሁለት ነገሮች ወይም ሁለትና ከዚያ በላይ ነገሮች መካከል ያለውን አንድነትና ልዩነት ወይም ግንኙነታቸውን የሚያጠና ነው። However, based on results from correlational research, we can't make any assumption of cause and effect. Correlation coefficient can range from -1 to +1። የኮሪሌሽን ኮኤፊሽንቶች -1 0 እና +1 ናቸው። -1 indicates very strong inverse relationship። እነዛ ሁለቱ ነገሮች ያላቸው ሪሌሽንሺፕ የተቃራኒነት ወይም ሁለቱ ነገሮች ያላቸው ሪሌሽንሺፕ ኢንቨርስ መሆኑን የሚያሳይ ነው። ኔጌቲቭ ሪሌሽንሺፕ የምንለው ከሁለቱ ሪሌት ካደረግናቸው ነገሮች አንዱ ሲጨምር አንዱ የሚቀንስ፣ አንዱ ሲቀንስ አንዱ የሚጨምር ከሆነ ኢንቨርስ ሪሌሽንሺፕ አላቸው ማለት ነው። ፖዚቲቭ ሪሌሽንሺፕ የምንለው ደግሞ አንዱ ሲጨምር ሌላውም የሚጨምር ከሆነ ይህ ደግሞ ፖዚቲቭ ሪሌሽንሺፕ ነው። ሶስተኛው ዜሮ ኢንዲኬትስ ኖ ሪሌሽንሺፕ ቢትዊን ቱ ቫሪያብልስ። ዜሮ ደግሞ የሚያሳየው ግንኙነት እንደሌላቸው፣ አንዱ ሲጨምር ሌላው ሊጨምርም ላይጨምርም ይችላል። ምንም አይነት የአንዱ መጨመርና መቀነስ በአንዱ ላይ የሚታየው ለውጥ በሌላኛው ላይ ምንም አይነት ለውጥ ማያስከትል ከሆነ ወይም ግንኙነት ከሌለው በዜሮ እንገልጻለን። እነዚህ ኮሪሌሽን ኮኤፊሽንቶች ናቸው። ሶስተኛው የሪሰርች ሜተድ ኤክስፐሪሜንታል ሪሰርች ሜተድ ነው።
experiment involves manipulation of one or more independent variables and then the measurement of the effect of the treatment on one or more dependent variables. ኤክስፐሪሜንቴሽን የምንለው በኢንዲፔንደንት ቫሪያብል እና ዲፔንደንት ቫሪያብል የምንላቸው ሁለት አይነት ቫሪያብሎች አሉ። ኢንዲፔንደንት ቫሪያብል የምንላቸው ኤክስፐሪሜንተሩ ሊጨምርና ሊቀንስ የሚችላቸውን ነገሮችን ነው። ሁለተኛው ዲፔንደንት ቫሪያብል የምንላቸው ደግሞ እነዛ ኢንዲፔንደንት ቫሪያብሎች ሲቀያየሩ የሚቀያየር ውጤት ነው። ኤክስፐሪሜንቴሽን የነዚህን ኢንዲፔንደንት ቫሪያብልን መቆጣጠርን እና ዲፔንደንት ቫሪያብልን መለካት ወይም ማየት ሪዛልቱን ማወቅን መመርመርን የሚገልጽ ነው። እሺ experimental research is a research method that allows researchers to study the cause and effect relationship between variables. በኤክስፐሪመንት ውስጥ ሁለት አይነት ቫሪያብሎች አሉ፣ ኢንዲፔንደንት እና ዲፔንደንት ቫሪያብል አለ። ስለዚህ ኤክስፐሪሜንታል ሪሰርች የምንለው አንዱ የሪሰርች ዘዴ ሆኖ ሪሰርቸሮቹ በእነዚህ በሁለቱ ቫሪያብሎች መካከል ያለውን የመንስኤና የውጤት ግንኙነትን ማጥናት ወይም ጥናት ማድረግን ነው። የመንስኤና ኤክስፐሪሜንታል ሪሰርች አንዱ የሪሰርች አይነት ሆኖ ሪሰርቸሮቹ ወይም ሪሰርች የሚሰሩ ሰዎች በሁለቱ ቫሪያብሎች ላይ በዲፔንደንት እና በኢንዲፔንደንት ቫሪያብል መካከል ያለውን የመንስኤና ውጤት ግንኙነትን ያጠናሉ። ለምሳሌ አንድ አጥኚ ሙዚቃ በጭንቀት ላይ ያለውን ተጽዕኖ ለማጥናት ቢፈልግ እዚህ ቦታ ኢንዲፔንደንት ቫሪያብል የምንለው ሚውዚክን ነው፣ ዲፔንደንት ቫሪያብል የምንለው ደግሞ ስትሬስን ነው። ታይፕስ ኦፍ ግሩፕስ ኢን ኤክስፐሪሜንታል ሪሰርች። በኤክስፐሪሜንታል ሪሰርች ሁለት አይነት ግሩፖች አሉ። አንደኛው ኤክስፐሪሜንታል ግሩፕ ነው። ኤክስፐሪሜንታል ግሩፕ is a group comprising a participants who receive their experimental treatment in an experiment. ኤክስፐሪሜንታል ሪሰርች ላይ ኤክስፐሪሜንታል ግሩፕ የሚባሉት ጥናት የሚሰራባቸው ሆነው ከሌላው ግሩፕ ተለይተው ትሪትሜንቶች የሚሰጣቸው ናቸው። ሁለተኛው ደግሞ ኮንትሮል ግሩፕ ነው። ኮንትሮል ግሩፕ is a group which experiment comprising participants who don't receive the treatment. እነዚህ ደግሞ ትሪትሜንት አይወስዱም፣ ትሪት አይደረጉም፣ ምንም አይነት ትሪትሜንት አይሰጣቸውም። የነሱ ጥቅም ልዩነቱን ለማነጻጸር ነው። ለምሳሌ አንድ ሪሰርቸር ቡና በጥናት ላይ ተጽዕኖ አለው ወይ የሚለውን ለማጥናት ቢፈልግ ምን ያደርጋል? ሁለት ግሩፖችን ይፈጥራል። አንደኛው ግሩፕ ኤክስፐሪሜንታል ግሩፕ ነው፣ ሁለተኛው ግሩፕ ደግሞ ኮንትሮል ግሩፕ ነው። እነዚህን ሁለት ግሩፖች ካደራጀ በኋላ ለአንዱ ግሩፕ ወይም ለኤክስፐሪሜንታል ግሩፕ ምን ያደርጋል? በየቀኑ ቡና ይሰጣቸዋል። እነሱ ቡና ጠጥተው ያጠናሉ። እነዚህ ደግሞ ኮንትሮል ግሩፕ የምንላቸው ቡና ሳይጠጡ ያጠናሉ። ከዛም ውጤታቸው ይታያል። ውጤታቸው ሲታይ የነዚህ የኮንትሮል ግሩፖች ውጤት የሚጠቅመው ለማነጻጸር ነው። ቡና መጠጣት ተጽዕኖ አለው ወይስ የለም የሚለውን እንድናቅ ይረዳናል ማለት ነው። ስለዚህ ሁለቱ ግሩፖች እነዚህ ናቸው። ሌላው ደግሞ ስቴፕስ ኦፍ ሳይንቲፊክ ሪሰርች፣ የሳይንሳዊ ሪሰርች ስቴፖች። አንደኛው ስቴፕ ዲፋይኒንግ ዘ ፕሮብሌም ነው፣ ችግርን ማወቅ። በአካባቢያችን ላይ ትኩረት የሳበው ነገር ምንድን ነው የሚለውን መርምረን ማወቅ ነው የመጀመሪያው። ሁለተኛው ፎርሙሌቲንግ ሃይፖቴሲስ፣ መላምት ማስቀመጥ ስለዛ ነገር፣ ይህ ነገር እንደዛ ሊሆን ይችላል የምንለውን የራሳችንን መላምት ማስቀመጥ። ሶስተኛው ደግሞ ቴስቲንግ ዘ ሃይፖቴሲስ፣ ያስቀምጥነውን መላምት መመርመር፣ እውነት ይሁን አይሁን የሚለውን መመርመር፣ ኤክስፐሪሜንት መስራት በዛ ነገር ላይ አንድ ሶስተኛው ስቴፕ ነው።
አራተኛው ድራውን ኮንክሉዥን ያንን ነገር ከመረመርን ወይም ኤክስፐሪመንት ከሰራንበት በኋላ ውሳኔ መስጠት ወይም የመጨረሻ ድምዳሜውን ማስቀመጥ። ከዛም አምስተኛው ሪፖርቲንግ ሪዛልት ከዛም በመጨረሻ ውጤቱን ሪፖርት ማድረግ ወይም መግለጽ ናቸው። ጀነራል ሳይኮሎጂ ቻፕተር 1 ይህን ይመስል ነበረ። ቀጣይ ቻፕተሮችንና ሌሎች ትምህርቶችን በዚሁ ሄድሪን አካዳሚ ቻናላችን ላይ ታገኛላችሁ። ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ላይክ አድርጉን። ቴንክ ዩ